ጤና ስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የሐረር ከተማ ሙዚየሞች ከኢትዮጵያ ቅርስ ባለስልጣን እውቅና መሰጠቱ ለቱሪስት ፍሰትና ለክልሉ ገጽታ ትልቅ ፋይዳ እንዳለው የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አስታወቀ። በክልሉ ከሚገኙ 9 ሙዚየሞች 4ቱ እውቅና ያገኙ ሲሆን የተቀሩት 5 ሙዚየሞች እውቅና እንዲያገኙ እየተሰራ መሆኑ ተገልጿል። ዘገባው የነሲብ መሐመድ ኑር ነው። ተጨማሪውን ሲሳይ ዘሪሁን። እንደ ሐረሪ ክልል 4 ሙዚየሞች ከኢትዮጵያ ቅርስ ጥበቃ ባለስልጣን እውቅና መሰጠቱ ይታወቃል። ይህ እውቅና ዘርፈ ብዙ ጥቅሞች እንዳሉት የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክቶሬት ዳይሬክተር አቶ ሳሚ አብዱልዋሲ የገለጹ ሲሆን በኢትዮጵያ ደረጃ በሐረሪ ክልል ብቻ የሚገኙ ሙዚየሞች ይህን እውቅና ማግኘታቸውንም ገልጸዋል። ከነዚህ 4 ሙዚየሞች ውስጥም አንዱ የግል ሙዚየም መሆኑንም ተናግረዋል። የተቀሩ 3ቱ ሙዚየሞች ደግሞ የመንግስት ሙዚየሞች መሆናቸውንም አቶ ሳሚ ገልጸዋል። በቅርብ ጊዜ ኦልሞስት በዚህ 3 ወር ውስጥ እውቅና ያገኘንበት ሁኔታዎች ነው ያሉት ማለት ነው። ያንን እውቅና ደግሞ በኢትዮጵያ ደረጃ ላይ ሐረሪ ክልል ላይ ብቻ ነው ያንን እውቅና ያገኘ ነው። 4 ሙዚየሞቻችን ላይ ነው ያገኘ ነው ማለት ነው። ከ4 ሙዚየም ላይ አንደኛው ቅድም ለመግለጽ እንደተፈለጉ እንደሞከርኩትኝ የአብደላ ክቡር ዶክተር አብደላ ሸሪፍ ሙዚየም ነው ማለት ነው። የሸሪፍ ሙዚየም የምንለው ማለት ነው እሱ ነው። ከሱ በተጨማሪ ሌላ 3 ሙዚየሞቻችን በመንግስት ደረጃ ያሉ ያው እነሱ ሙዚየሞች አሉ። አቶ ሳሚ አክለውም እኚህ ሙዚየሞች በፌዴራል ደረጃ እውቅና ማግኘታቸው ከቱሪስት ፍላጎት አኳያ ትልቅ ሚና አላቸውም ብለዋል። በክልሉ ካሉ 9 ሙዚየሞች 4ቱ እውቅና ያገኙ ሲሆን የቀሩት 5ቱ ሙዚየሞች ደግሞ እውቅና እንዲያገኙ ከፍተኛ ስራ እናካሄዳለንም ብለዋል። አዎ እነዚህ እውቅና ያገኙት ኦልሞስት ሙዚየሞቻችን ከቱሪስት ፍሰቱ አኳያ ላይ ትልቅ ሚና አላቸው ብዬ ነው የማስበው ማለት ነው። ቅድም ለመግለጽ እንደሞከርኩት ገና 9 ሙዚየሞች አሉ ሐረሪ ክልል ላይ ማለት ነው። ከሐረ 9ኙ 4ቱ እውቅና አግኝተዋል። ዘ ሬስት 5 ደግሞ 5ቱ ደግሞ እስካሁን እውቅና አላገኙ ማለት ነው። እውቅና እንዲያገኙ ብዙ መስራት ያለብን ስራዎች አሉ። ቅድም ብዬ ለመጥቀስ የሞከርኳቸው ሁኔታዎች አሉ። እውቅና ሲሰጥሽ ዝም ብሎ ሙዚየም ብቻ አለኝ ብለሽ እቃ ሰብስበሽ አለ የሚሰጥሽ ማሟላት ያለብሽ ብዙ መስፈርቶች አሉት ማለት ነው። ከኢትዮጵያ ደረጃ ኦልሞስት ሐረሪ ክልል ያገኘችበት እነዛ መስፈርቶቹን ከማሟላት አኳያ የራሷን ይህን ሚና ያደረገችበት ሁኔታዎች ስላሉና ከእሱ አኳያ ላይ ስራዎች መሰራት መቻል አለባቸው። እውቅናው የቱሪስት ፍሰቱን ከመጨመር አንጻር ትልቅ ሚና አለው ያሉት ዳይሬክተሩ ቱሪስቱ የጠበቀውን ነገር ነው የሚያገኘውም ብለዋል። እውቅና ያለው ሙዚየም መጎብኘቱ ፋይዳውም ከፍተኛ ነው ብለው ገልጸዋል። ከሱ ይበልጥ ደግሞ ቱሪስቱን ወደዚህ ከማምጣት አኳያ ትልቅ ሚና አለው። ሪጅስተር የተደረገ ነው ቪዚተር ኦልሞስት ለመምጣት እውቅና ያለው ነው። በኢትዮጵያ ደረጃ በአፍሪካ ደረጃ እውቅና ያለው ሙዚየም ስለሆነ ኤክስፔክት የሚያደርገውን ነገር ነው የሚያገኘው። ሌላ ቦታ ላይ አሁን ሙዚየም ተብለሽ ሌላ ቦታ ላይ ሊነገርሽ ይችላል። ነገር ግን በዛ ደረጃ ደግሞ እቃው ተሰብስቦ ሪዘርቭ ተደርጎ ገለጻ የሚደረግለት ተደርጎ ላያገኝ ይችላል እና እውቅና ያለው ሙዚየም ላይ መጥቶ መጎብኘት ፋይዳውም ትልቅ ነው፣ እንደ ሀገርም ፋይዳም አለው። ከሱ በተጨማሪ ደግሞ ክልሉ የሚጠቀምበት ሁኔታዎች አሉ ማለት ነው። ክልላችን እንደሚታወቀው ያው ያን ያህል በጣም ሰፋፊ የሆነ መሬት እንትን የለንም ከግብርናው ላይ እንትን ለማድረግ ማለት ነው። ትልቁ ኢኮኖሚ ቤዝዳችን ኦልሞስት በአስር አመት ግባችን ላይ ቱሪዝም ነው ማለት ነው። ከሱ አኳያ ላይ እውቅና ማግኘታችን ትልቅ አስተዋጽኦ አለው ለምንሰራቸው ስራዎች ብዬ የማስብበት ሁኔታዎች ነው ያሉ ማለት ነው። ከፌዴራል ቅርስ ባለስልጣን እውቅና ካገኙ ሙዚየሞች መካከል የሸሪፍ የግል ሙዚየም አንዱ ሲሆን ሙዚየሙ እውቅናን ካገኘ በኋላም ዘርፈ ብዙ ፋይዳዎችም እንዳለው የሸሪፍ ሙዚየም መስራችና ባለቤት የክብር ዶክተር ሼህ አብዱላሂ አሊ ሸሪፍ ገልጸዋል። ሼህ አብዱላሂ አክለውም አንድ ሙዚየም የመከሰስና የመክሰስ መብት የሚኖረው ይህንን እውቅና ሲያገኝም ነው ያሉ ሲሆን ከተለያዩ አካላት ገንዘብ ድጋፍ ለማግኘትም ሚናው ትልቅ ነው ብለዋል። አንድ ሙዚየም ብቁ የሙዚየም ተቋም አለው ለማለት ሊከስ የሚችለው ገንዘብ አሁን ውጭ ሀገር ስልክልሽ መቀበላቸውም ነበር። አሁን እችላለሁ እኔ ይሄ እውቅና ባለመሰጠቱም ምክንያት ከኤንጂኦ ነው ያወጣሁት። ብዙ ነገር እየመጣልኝ ነው። አሁን እውቅና ካገኘው በኋላ ህዝቡም ያንን ቲቪ ካገኘ በኋላ ብዙ መጽሐፎች እያወጡልኝ ነው። ቤታችን ምን ያደርጋል ለታሪክ ይቀመጣልን ብለው እንዳመጡት ሁሉ አሁን እውቅና በመንገድ ሁሉም መምጣት ጀመረ።
ከውቀናው በኋላ በየቤታቸው ቅርሶች ያላቸው ግለሰቦች ወደ ሙዚየም ይዘው መምጣት መጀመራቸውን የገለጹት ክብር ዶክተር ሼህ አብዱላሂ አሁን ላይ ከህብረተሰቡ ከፍተኛ ተአማኒነት ማግኘት ችለናልም ብለዋል። እንደውም ከሰበሰብኳቸው እቃዎች 60 ከመቶ ህዝብ ነው ሰጠኝ ነኝ። ሰው እንደዚህ አያምንሽም ባፋ ያምንም ሰርተሽ ስታሳይው ነው መልፋት አለብሽ መልፋታል መታሸት አለብሽ ተጓባን አንድ ነገር ለማግኘት እንጂ እንደዚህ ስሜ እንደው ቁጭ ብዬ የለም የምሸጥልሽ የለም ለመሰለሽ ውጭ ሀገር አወጣል ብሎ የምሸጥልሽ እንኳን የለም። አሁን ቅርጽ እንደኛ ከፈን እንለዋለን እንደ ረሳሳትን ነው ረሳሳትን ይሸጣል ወይ ስለዚህ ቅርጹን ይሰጥሻል ካልሆነስ ይሸጥሽልሻል ለምን ታቆይ እንድታቆይ ተግባባን አሁን ስለዚህ እስከ ዛሬ ድረስም 60 ይሄ እውቅናው ብቻ ሳይሆን ከ60 በላይ ሰርቲፊኬቶች አግኝተናል እና ሽልማቶችም እነዚህ ሁሉ ሽልማቶች ናቸው ዋንጫዎች ክሪስታሎች። በሙዚየሙ ከ20 ሺህ በላይ የተለያዩ ቅርሶች እንዳሉና ከነዚህም ውስጥ 20% ብቻ በሙዚየሙ እንደሚገኙ ገልጸው የተቀሩት 80% ደግሞ በቦታ ጥበት ምክንያት ለማስቀመጥ አለመቻሉን የክብር ዶክተር ሼህ አብዱላሂ አሊ ሸሪፍ ገልጸዋል። በቀጣይም ይህንን በማስተካከል የሙዚየማቸውን ስብስብ ለማሳደግ ማቀዳቸውንም ተናግረዋል። በማህበራዊ ሚዲያዎች አሰተኛ መረጃን በሚያሰራጩ አካላት ላይ ህጋዊ እርምጃ እንደሚወሰድ የሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት አስታወቀ። የሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ሄኖክ ሙሉነህ እንዳሉት አንዳንድ አካላት የተለያዩ የትስስር ገጾችን በመጠቀም የጥላቻ ንግግርና አሰተኛ መረጃዎችን እያሰራጩ ይገኛሉ። እነኛ አካላት እውነታን በማዛባት የግለሰቦችና የተቋማትን ስም የማጠልሸት ስራና ብሔርን ከብሔር ለማጋጨት ሰላማ ያላቸው መረጃዎችን እያሰራጩ መሆኑንም ገልጸዋል። መንግስት ከድርጊታቸው በማይታቀቡ በማህበራዊ ትስስር ገጾች የሐሰተኛ መረጃዎችን በሚያሰራጩ አካላት ላይ በህግ ተጠያቂ እንዲሆኑ እንደሚያደርጉም ነው ያስጠነቀቁት። ሐሰተኛና የተዛቡ መረጃዎችን ከምንጫቸው በማድረቅና በመረጃ የበለጸገ ሀገር ለመገንባት ህብረተሰቡ፣ መገናኛ ብዙሃንና ሌሎች ባለድርሻ አካላት በቅንጅት መስራት እንደሚገባቸውም ተናግረዋል። ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የዓለም ባንክ ፕሬዚዳንት አጃይ ባንጋ የቦሌ ለሚ ኢንዱስትሪ ፓርክን ዛሬ ጎብኝተዋል። በሌላ ዜና የ12ኛ ክፍል ሀገር አቀፍ የተፈጥሮ ሳይንስ ፈተና ዛሬ በከፍተኛ ትምህርት ተቋማት መሰጠት ጀምሯል። እኝንና መሰል ሀገር አቀፍ ዘገባዎች በተከታይነት ይቀርባሉ። የዓለም ባንክ ፕሬዝዳንት አጃይ ባንጋ ዓለም ባንክ የኢትዮጵያ ኢንዱስትሪ ፓርኮችን ለመደገፍ ፍላጎት እንዳለው ገልጸዋል። በአገሪቱ እየተከናወኑ ያሉ የልማት ስራዎችን እንደጎበኘው ገለጹት ፕሬዝዳንቱ የኢትዮጵያ መንግስት ለልማት ግቦች እውን መሆን እያከናወነ ያለውን ተግባር አድንቀዋል። በመሆኑም ዓለም ባንክ የኢትዮጵያ ኢንዱስትሪ ፓርኮችን ለመደገፍ ፍላጎት እንዳለው ገልጸዋል። በለሚ ኢንዱስትሪ ፓርክ ከ6000 በላይ ሰራተኞች የስራ ዕድል የተፈጠረላቸው ሲሆን ከ85% በላይ የሚሆኑ ሴቶች ናቸው። ጠቅላይ ሚኒስትሩ በፓርክ ውስጥ ከፕሬዝዳንቱ ጋር በመሆን ችግኝ ተክለዋል። የባንኩ ፕሬዝዳንት ትላንት አዲስ አበባ መግባታቸው የሚታወስ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዝዳንቱን በጽህፈት ቤታቸው ተቀብለው አነጋግረዋል። የ12ኛ ክፍል ሀገር አቀፍ የተፈጥሮ ሳይንስ ፈተና ዛሬ በከፍተኛ ትምህርት ተቋማት መሰጠት ተጀምሯል። በዩኒቨርሲቲዎች የሚሰጠው ፈተና እስከ ሐምሌ 28 ቀን 2015 ዓ.ም ድረስ የሚቆይ መሆኑን የትምህርት ሚኒስቴር አስታውቋል። ሚኒስቴሩ ለተማሪዎች መልካም የፈተና ጊዜንም ተመኝቷል። የ12ኛ ክፍል የማህበራዊ ሳይንስ ፈተና ከሐምሌ 19 እስከ ሐምሌ 21 ቀን 2015 ዓ.ም ድረስ መሰጠቱ ይታወሳል። በዘንድሮ 12ኛ ክፍል ሀገር አቀፍ ፈተና በአጠቃላይ 868074 ተማሪዎች ፈተናውን ይወስዳሉ ተብሎ እንደሚጠበቅ ከትምህርት ምዘናና ፈተናዎች አገልግሎት ያገኘነው መረጃ ያመለክታል።
የሃይማኖት አባቶች ትውልዱን በስነ ምግባር የመቅረጽና ችግሮችን በይቅርታ እንዲፈቱ የማገዝ ሚናቸውን በኃላፊነት ሊወጡ እንደሚገባ የሰላም ሚኒስትር ዴታ ታዬ ደንዳ ገለጹ። የሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤና ከጂስራ ኮንሶርቲየም ፕሮጀክት ጋር በመተባበር የሃይማኖት አስተምሮ ለሰላም ግንባታ ያላቸው ሚና በሚል መሪ ሐሳብ ከሃይማኖት ተቋማት መሪዎችና ምሁራን ጋር በአዲስ አበባ የምክክር መድረክ አካሂዷል። የሰላም ሚኒስቴር ዴታ ታዬ ደንዳ የሃይማኖት መሰረት የሆነውን ሰላም በህዝብ ውስጥ ለማስረጽና በስነ ምግባር የታነጸ ትውልድ እንዲፈጠር የሃይማኖት ተቋማትና አባቶች ሚናቸው ከፍተኛ መሆኑን ጠቅሷል። ሁሉም የሃይማኖት ተቋማት ወደ ራሳቸው በመመልከት የሚከሰቱ ችግሮችን በመፍታት እርስ በርስ ያላቸውን መተባበር ማጠናከር አለባቸው ነው ያሉት ሚኒስትር ዴታው። የሰላም ሚኒስቴር በአገሪቱ ዘላቂ ሰላም እንዲሰፍን የተለያዩ ስራዎችን እየሰራ መሆኑን ተቆመው የሃይማኖት ተቋማትን ጨምሮ ሌሎች አካላትም ሚናቸውን በመወጣት እንዲያግዙ ጥሪያቸውን አቅርበዋል። መድረኩ ከሁሉም የሃይማኖት ተቋማት የተውጣጡ አባቶችና ጥሪ የተደረገላቸው እንግዶች በመሳተፍ ላይ ናቸው። በተያዘው የምህር ወቅት 8.2 ሚሊዮን ሄክታር በተለያየ ሰብል ዘር ለመሸፈን እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። አቶ ሽመልስ የወደፊቷን ኢትዮጵያ ሁለንተናዊ ብልጽግናን የሚያሳካው በፍጥነትና በጥራት ማምረት ይቻል ነው ብለዋል። ለዚህም የምርት አይነቶችን ለማብዛትና ወደ ውጭ የምንልካቸው ምርቶች ለመጨመር በተያዘው የምህር ወቅት 8.2 ሚሊዮን ሄክታር በተለያየ ሰብል ዘር ለመሸፈን እየተሰራ መሆኑን አስገንዝበዋል። በተጨማሪም በዚህ የምህር ወቅትም 2.2 ሚሊዮን ሄክታር በአዲስ የስንዴ ዘር ኢኒሼቲቭ ለመሸፈን እየተሰራ ነው ሲሉም ገልጸዋል። ለዚህም ስኬት ትልቅ ሚና እየተወጣ ለሚገኙ አርሶ አደሮችና የልማት ባለሙያዎችም ምስጋናቸውን አቅርበዋል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች የተካተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።